በህገ ወጥ መንገድ 27 በርሚል ቤንዚን ይዘው ሲንቀሳቀሱ የነበሩ ሁለት ተጠርጣሪዎች ተይዘው ምርመራ እየተጣራባቸው ይገኛል ሳጅን ደጀን ውልፋት ያዘጋጀውን ሳጅን ኤርሚያ ዘውዴ ያቀርበዋል ተጠርጣሪዎቹ ኮድ 3 ኤ 39 አዲስ አበባ አይሱዙ በሆነ ተሽከርካሪ ቤንዚን ጭነው ሲንቀሳቀሱ በንፋ ስልክ ላፍቶ ክፍለ ከተማ ወረዳ 15 ኃይሌ ጋርመንት አካባቢ ከሌሊቱ 8 ሰዓት ላይ ነው የተያዙት የንፋ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የወንጀል መርማር የሆኑት ምክትል ኢንስፔክተር አበበ አጭማኑ እንደተናገሩት ተጠርጣሪዎቹ ምንም የድጋፍ ደብዳቤ ሳይኖራቸው ጨለማን ተገን በማድረግ ዚኑን ጭነው ለማጓጓዝ እየተንቀሳቀሱ እያሉ በወቅቱ በወንጀል መከላከል ስራ ላይ በተሰማሩ የጸጥታ አካላት በቁጥጥር ስር መዋል ችለዋል በቀን 09 አንደኛ ወር 2016 ዓ ከሌሊቱ 8 ሰዓት ሲሆን ወደ 27 ባርሜል በንዝል ነው የተያዙ በወቅቱ ሲጠየቁ ከጆሞ አካባቢ አስቀድቶ ይዞ እንደሚሄዱ መሆኑን የተገለጸው በአሁኑ ጊዜ በተጠርጣሪዎቹ ላይ በቂ ማስረጃዎችን በማሰባሰብ ክስ እንዲመሰረትባቸው አስፈላጊው ዝግጅት እየተደረገ መሆኑን የገለጹት ምክትል ኢንስፔክተር አበበ ህብረተሰቡ በህገወጥ ወጥ መንገድ ነዳጅን የሚያዘዋውሩ ግለሰቦች ሲያጋጥመው ለፖሊስ ጥቆማ እንዲሰጥ መልእክታቸውን አስተላልፈዋል አሁን እንግዲህ እንደሚታዩ አዲስ አበባ ከተማ ውስጥ መኪና ተሰልፎ ነው በሰልፍ ነው እየቀዱ ያሉት እያስቀዱ ያሉት ይሄ እየተፈጠረ ያለው ምንድን ነው ነዳጅ እንደዚህ በህገወጥ በህገ መንገድ ከአዲስ አበባ ወደ ሌላ ክልል እንደ አልፎ ተርፎም ወደ ውጭ ተመልሶ ይወጣል ንባል ነገር መረጃም አለና ድርግቱ ድርጊቱ ሲፈጽም ለፖሊስም ለማንኛው መለከተው አካል ቅድሚያ ጥቆማ ብሰጥ።